እንደ አውሮፓውያን አቆጣጠር 1912 ላይ በሚያስገርም መልኩ በአጭር ቀናት ተጀምሮ በአጭር ቀናት የሚጠናቀቅ ፍቅር በሁለት ዓለም ሰዎች በግዙፏና በቂንጠኛዋ መርከብ ውስጥ ተጀምሮ ተቋጨ። የዚህም ታሪክ መጠሪያ ታይታኒክ ተብሎ ተደመደመ። ታይታኒክ ላይ ያሉት ጃክ እና ሮዝ በትክክለኛው ዓለም ላይ አሉ? ከነበሩስ እንደ ጃክ እና ሮዝ አይነት እውነተኛ የፍቅር ታሪክ ነበራቸው? እውነተኛ ባለ ታሪክ ናቸው ተብሎ የፊልሙ መጨረሻ ላይ ብቅ የሚሉት አዛውንትስ እውነተኛዋ ሮዝ ናቸው? እናም ፊልሙ በእውነተኛ ታሪክ ላይ ነው የተመሰረተው ለሚሉት ጥያቄዎች መልሳቸውን በዚህ ቪዲዮ ላይ ታገኙታላችሁ። ባለፈው ፒኪ ብላይንደርስ ላይ ስላሉት ማፊያዎችና በእውነተኛው ዓለም ላይ ስለነበሩት ማፊያዎች ቪዲዮ ሰርቼላችሁ ነበር። ቪዲዮን ያላያችሁት የቪዲዮ እንዳለቀ እንድትመለከቱት እየጠቆምኩ ከመግቢያው በኋላ እስከምመለስ እንደተለመደው ቪዲዮን በላይክ ጀምሩት። እንደ አውሮፓውያን አቆጣጠር 1912 ላይ ከዋይት ስታር ላይንስ መርከቦች ውስጥ እጅግ ግዙፏና ቂንጠኛዋ ታይታኒክ የተሰኘችው መርከብ ኤፕሪል 10 1912 ላይ ከሳውዝአምፕተን ወደ ኒውዮርክ ጉዞዋን ጀመረች። መርከቧ 2200 የሚሆኑ ተሳፋሪዎችን ይዛለች። ከተሳፋሪዎቿ ውስጥ ትላልቅ ባለሀብቶች ብሎም ለግል ጉዳያቸው የሚጓዙ መካከለኛና ዝቅተኛ የኑሮ ደረጃ ላይ የሚገኙ የመርከቡ ተሳፋሪዎች ከመርከቡ ሰራተኞች ጋር ወደ ኒውዮርክ እየሄዱ ነው። ታይታኒክ መርከብ እጅግ ዘመናዊና ቂንጠኛ ያስባላት በውስጧ ጂምናዚየም፣ የመዋኛ ገንዳዎች፣ ቤተ መጻሕፍት፣ ትላልቅ አዳራሾችንና እጅግ ቅንጡ VIP ክፍሎችን ጨምራ ሌሎች በመርከብ ውስጥ ይኖራሉ ተብለው የማይታሰቡ እንግዶችን የሚያዝናኑ ነገሮችን በውስጧ ይዛለች። ተሳፋሪዎቹም አቅማቸው የፈቀደውን እየበሉ እየጠጡ የመርከቧ ካፕቴንም በየከተማው መርከቧን እያቆመ ወደ ኒውዮርክ የሚሄዱትን ተሳፋሪዎች እየለቀመ ጉዞውን ቀጠለ። ከአራት ቀናት ጉዞ በኋላ ኤፕሪል 14 1912 ማታ ላይ ታይታኒክ ያልታሰበውን የበረዶን ግግር በኃይል ገጨችው። ግጭቱም ኃይለኛ ስለነበረ የመርከቧን አምስት ቦታዎች ቀደዳቸው። በዚህ ጊዜ ውሃው በመርከቧ ቀዳዳዎች ውስጥ መግባት ጀመረ። ይህን ያዩት የመርከቧ ካፕቴኖች መርከቧ እየሰመጠች መሆኗንና ተሳፋሪዎቹ ወደ ህይወት መርከቦች እንዲገቡ እየጮሁ መናገር ጀመሩ። ነገር ግን ውሃው በኃይል ወደ መርከቧ የውስጠኛ ክፍል በመግባቱ አብዛኞቹ ተሳፋሪዎች ወደ ህይወት መርከቧ መግባት ተስኗቸው ነበር። የህይወት መርከብ ማለት በመርከቡ ውስጥ የሚገኙ ትናንሽ መርከቦች ሲሆኑ በአደጋ ጊዜ የተሳፋሪዎቹን ህይወት ለማትረፍ ጥቅም ላይ ይውላሉ። በዚህ ሁሉ መከራ ውስጥ ሌሊቱ አልፎ ኤፕሪል 15 1912 ከጠዋቱ 2 ሰዓት ከ20 ላይ መርከቧ ሙሉ ለሙሉ ሰመጠች። በዚያ ዕለት 1500 ተሳፋሪዎች ሞተው 700 የሚሆኑ ተሳፋሪዎች ከሞት ተረፉ። ከ73 ዓመታት በኋላም አሜሪካውያኖችና ፈረንሳዮች ከፍተኛ ወጪ በማውጣት መርከቧን ፍለጋ ኖርዘርን አትላንቲክ ኦሽን ውስጥ 4000 ሜትር ወደ ውስጥ ሰርጎ በመግባት ግዙፏንና ቂንጠኛዋን ታይታኒክን አገኙት። መርከቧን ከውሃ ውስጥ ማውጣት የማይታሰብ ስለሆነ ፎቶና ቪዲዮ አንስተዋት ተመለሱ። ታይታኒክ አሁን በዚህ ሰዓት ኖርዘርን አትላንቲክ ኦሽን ውስጥ ትገኛለች። ይህ የትክክለኛዋ ታይታኒክና የተሳፋሪዎቿ ታሪክ ሲሆን ወደ ፊልሙ ስንመለስ ደግሞ ጃክ እና ሮዝ የተባሉ በተለያየ የኑሮ ደረጃ ላይ የሚገኙ ሁለቱ ገፀባህሪያት የፊልሙ ደራሲ፣ ዳይሬክተር እና ፕሮዲውሰር የሆነው ጄምስ ካሜሮን የፊልሙ ቅመም አድርጎ ተጠቅሟቸዋል። በፊልሙ ላይ ጃክ የሮዝን ህይወት ለማትረፍ በቀዝቃዛ ውሃ ውስጥ ሆኖ እሷን ከውሃው በላይ አድርጎ በውሃው ቅዝቃዜ ምክንያት ጃክ ህይወቱ አለፈ። ብዙ ሰዎች በፊልሙ ላይ ያሉት ገፀባህሪዎች በትክክለኛው ዓለም ላይ ነበሩ ይላሉ። ነገር ግን በከፊል ትክክል ሆነው በከፊል ደግሞ ትክክል አይደሉም።
ለምሳሌ የፊልሙ መጨረሻ ላይ ያሉት አዛውንት በጀምስ ካሜሮን የተፈጠሩ የፊልሙ ገጸባህሪ እንጂ ትክክለኛዋ ሮዝ አልነበሩም። ጃክ በትክክለኛው ዓለም ነበር? አዎ ጃክ በትክክለኛው ዓለም ነበር። ነገር ግን ከፊልሙ ጃክ ጋር ብዙ ልዩነት አለው። ለምሳሌ የፊልሙ ጃክ ወደ መርከቧ የገባው የመርከቧን ትኬት አሸንፎ ነው። እውነተኛው ጃክ ደግሞ ትኬቱን ቆርጦ ነበር የገባው። የሚያመሳስላቸው ደግሞ ሁለቱም ህይወታቸውን ያጡት በዚያች መርከብ ውስጥ ነበር። ሮዝ በትክክለኛው ዓለም ነበረች። በሚያሳዝን መልኩ ሮዝ እንደ ጃክ በትክክለኛው ዓለም ያልነበረችና በትክክለኛው ታይታኒክ ያልተሳፈረች የጀምስ ካሜሮን የፈጠራ ገጸባህሪ ነች። ሮዝ የምትባል ሴት ከሌለች ጃክ ማንን ነው ያፈቀረው? ጀምስ ካሜሮን የትክክለኛውን ታይታኒክ ተሳፋሪዎች ስም ዝርዝር ውስጥ ጃክ የሚል ስም አግኝቶ የራሱ የፈጠራ ገጸባህሪ አላበሰው እንጂ ጃክ በመርከቧ ውስጥ ምንም አይነት የፍቅር ታሪክ የሌለው እንደ ሌሎቹ ተሳፋሪዎች ተራ መንገደኛ ነበር። ጃክ ዳውሰን የተባለው መቃብርስ? በ1912 ከሞቱት 1500 ሰዎች ውስጥ ጃክ አንዱ ነበር። በዚህም ምክንያት የጃክ ሬሳ በዚያ የመቃብር ስፍራ ይገኛል። የሞተበትም ቀን እንደምትመለከቱት 1912 ተብሎ ተጽፏል። ታይታኒክ ላይ ሊዮርናንዶ ዲካፕሪዮና ኬት ዊንስሌት ጃክንና ሮዝን ወክለው ድንቅ የትወና ብቃታቸውን ያሳዩበት የምንጊዜው ምርጡ ፊልማቸው ነው። የዚህ ፊልም ፈጣሪ ጄምስ ካሜሮን በፊልሙ ላይ ትንሽ እውነታዎችን አካቶ በብዛት የፈጠራ ድርሰቶችን አካቶበታል። ጄምስ ይህንን ፊልም ለመስራት 200 ሚሊዮን ዶላር ወጪ አድርጎ 2.195 ቢሊዮን ዶላር ትርፍ አግኝቶበታል። ይህም በትንሽ ወጪ ተሰርተው ብዙ ትርፍ ካስገኙ ፊልሞች ውስጥ በአንደኝነት ይጠቀሳል። ምርጦቼ፣ ዛሬ ታይታኒክን በተቻለኝ መጠን ለማስቃኘት ሞክሬያለሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ሰላሙን ሁሉ እየተመኘው ተሰናበትኳችሁ።